سلام سلام قدوسان اندمنا اللاچو يكزابر سلام الناس اگا يبزال لاچو بيال لاچو بتبوتا يجيتاس اگانا عبرونت كنان تغار يهون زاري انداجر ناقلز يهون ملكت ودنان تل مادرسنو يتغنيوت بزي سامن توست بمابراوي ميديا በጣም በሚገርም ሁኔታ እየተራገበ የሚገኘውን አንድ ጉዳይ ለናንተ ግልጽ ለማድረግ ነው የተገኘሁት። በኢትዮጵያ ስሩ ክልሎች ውስጥ የምትገኙ እንዲሁም ደግሞ ከኢትዮጵያ ውጭ ያላችሁ የእግዚአብሔር ቤተሰቦች በመላው ዓለም የምትገኙ የክራይስት አርሚ ኢንተርናሽናል ቤተክርስቲያን አባል የሆናችሁ አብሮ ሰራተኛ የሆናችሁ እንዲሁም ደግሞ የእምነቱ ተከታይ የሆናችሁ በሙሉ በዚህ ሳምንት በማህበራዊ ሚዲያ ሰዎች እየተወዛገቡ በሚገኙት ጉዳይ ላይ እውነት የሆነው ነገር ለናንተ ለማስቀመጥ ነው የተገኘሁት። ማህበራዊ ሚዲያ ብዙ ነገር ይላል ያወጣል ያወርዳል። አንዳንድ ሰዎች የእግዚአብሔርን ዓላማ የእግዚአብሔርን ሥራ ለማደናቀፍ ካላቸው ፍላጎት ተነስቶ በሚናገሩት ሐሳብ እውነት ውሸት ሊሆን አይችልም። እውነት ትናንትም እውነት ነው ዛሬም እውነት ነው ነገም እውነት ሆኖ ይቀጥላል። ከሁላችንም የተደበቀ ስላይደለ በዚህ አንድ ወር ውስጥ ትዝለኛል ፕሮግራሙ ከአንድ ወር በፊት ይሆናል በእኛ ሚዲያ ላይ ተለቀቀው የመከላከያ ልብስ የለበሱ የመከላከያ ሰራዊት አባል የሆኑ ዩኒፎርማቸውን ለብሶ በአዲስ አበባ ክራይስት አርሚ ኢንተርናሽናል ቤተክርስቲያን ውስጥ ማንኛውም ሰው እንደሚገኝ ተገኝቶ በእለቱ ያለውን ፕሮግራም የእግዚአብሔርን ጸጋ ተካፍሏል። ስመጡ ግን የመከላከያ ልብስ ወይም ዩኒፎርም ለብሳችሁኑ ተብሎ የመጡ ሰዎች አይደሉም ወይም ተደውሎላችሁ የመጡ ሰዎች አይደሉም። ከነሱም በፊት በተለያየ ጊዜ የመከላከያ ልብስ የለበሱ ሰዎች ይገባሉ ይገለገላሉ እንደማንኛውም ሰው ወጥቶ ይሄዳሉ። ሃይማኖት የሌለው ወታደር የለም ሃይማኖት የሌለው ሰው የለም። ሁሉም ሰው ሃይማኖት አለው ሁሉም ደግሞ ወደሚከተለው ሃይማኖት ይሄዳል። ለብሶ ሄደ ሳይለብስ ሄደ የሚለው ሌላ ጉዳይ ነው። ለብሶ እንዲመጡ ደግሞ የተሰጠ ትዛዝ የላቸው። በእለቱ እንደሚመጡም ደግሞ እኛ አናውቅም። የኛ ስራ ህዝቡን የምናገለግልበትን ቸርች ከፍተን መጠበቅ ነው። ፕሮግራም ባለበት ቀን ትልቁ ይመጣል ትንሹ ይመጣል ጥቁሩ ነጩ ሁሉ ይመጣል። የኛ ስራ እግዚአብሔር በሰጠን ጸጋ የመጣውን ህዝብ ማገልገል ነው። ስለዚህ በተሰጠን ጸጋ ለማገልገል በተዘጋጀንበት ቀን ከሚመጣው ህዝብ ጋር እነዚህ ወታደሮች ከአስር ሺህ ህዝብ ያላነሰ ሰዎች ጋር እነዚህ ዩኒፎርም የለበሱ የመከላከያ አባል የሆኑ ሰዎች ተገኝቶ በእለቱ ባለው ፕሮግራም ተሳታፊ ሆነዋል። ሁላችንም እንደምናውቀው ክርስቶስ ኢየሱስ ለሰው ልጆች ሲሰጥ የሰጠው ትእዛዝ አለ። በስሜ አጋንንትን ታወጣላችሁ ብሏል። ስለዚህ አጋንንት ከማን ይወጣል? ከለበሰው ይወጣል ካለበሰው ይወጣል ከዶክተሩ ይወጣል ከፕሮፌሰሩ ይወጣል ከደሃው ይወጣል ከሀብታሙ ይወጣል ተብሎ የተቀመጠ ነገር የለም። አጋንንት ካለበት ሁሉ ይወጣል። ወታደር ሊሆን ይችላል ነጋዴ ሊሆን ይችላል ሐኪም ሊሆን ይችላል ሴት ወንድ ሊሆን ይችላል አጋንንት ካለበት ሁሉ ይወጣል። ምክንያቱም ሰዎችን ለቆ አጋንንት እንዲሄድ ትዛዝ ሲወጣ እንደዚህ አይነት ዩኒፎርም የለበሱ ሰዎችን አትንካ የሚል ትዛዝ አይደለም። አንድ ጊዜ ትዛዝ ሲወጣ የኢየሱስም ሲጠራ የተኛውም ሰው ከእግዚአብሔር ክብር በታች ስለሆነ አጋንንት የእግዚአብሔርን ክብር መቋቋም ስለማይችል ይጮሃል ይወድቃል። አጋንንት ደግሞ ከሰዎች ሲጮህ በሰው አካል ውስጥ ስላለ የወታደር ዩኒፎርም የለበሱ ሰዎች ወደቁ። ስለዚህ ነፃ መውጣት ነበረባቸው። ማንኛውም ሰው ነፃ እንደሚወጣ ነፃ ወጡ። ይሄ የተደበቀ ነገር አይደለም ሁሉም ሰው ያየው እውነት ነው። ሚዲያም ላይ ለቀቅነው ዩቲዩብ ቲቪ ቻናላችን ላይ ለቀቅነው እውነት ነው። በእለቱ ደግሞ እነሱ በመጥበት ቀን የተጀመረ ነገር አይደለም። እስከዛሬ ድረስ ቤተክርስቲያናችን መንፈሳዊ አገልግሎት እየሰጠች ነው የምትገኘው። ከዛ በፊትም የተለያዩ ሰዎች ከጋንት ስራ ሲፈቱ በሚዲያ ላይ ይለቀቃል ሰዎች ይጽናናሉ የሰዎችን ንጻ ማውጣት ይያዩ ይደሰታሉ። በዛውም ልክ ደግሞ የሚበሳጩ ሰዎች አሉ የሚበሳጭ መናፍስት አለ የጣላት ደጋፊ የሆኑ ሰዎች አሉ። የነሱ ጉዳይ እኛን ትኩረት አይስብም። እኛ ስራችን ነው እየሰራን ያለነው። በእለቱ የተገኙ የመከላከያ ዩኒፎርም የለበሱ ሰዎች በዛን ቀን እንዲገኙ አልተደወለላቸው። እኔም ደግሞ አገልግሎት የሰጠሁት መከላከያ ያለበት ካምፕ ሄጅ አይደለም እኔ በማገለግልበት ቤተክርስቲያን ውስጥ ተገኝቶ ነው የተገለገሉት። የተገለገሉ ሰዎች ደግሞ ምን አይነት ወንጀል ሰሩ ብለን ስንጠይቅ የሰሩት
ወንጀል የለም ዩኒፎርም ለብሶ ለምን ተገኙ የሚባለው ነገር ሌላ ጥያቄ ነው የተገኙ ሰዎች ግን የሰሩት ወንጀል የለም አይደለም እኔ የተገኙ ሰዎች እንኳን የሰሩት ወንጀል የለም ወንጀል ሰርቷሉ ከተባለ ደግሞ ልብሱን ለብሶ የተገኙ ወታደሮች በወታደራዊ ህግ በራሳቸው አንቀጽ እና ስርዓት መጠየቅ በሚችለው አካል ሊጠየቁ ይችላሉ ሁላችሁም እንደምታውቁት ወደኛ ቤተ ክርስቲያን ሲመጣ ኦርቶዶክሱ ይመጣል ሙስሊሙ ይመጣል ወታደር ይመጣል ዶክተር ይመጣል ሌላውም አካል ይመጣል ኦርቶዶክሱን ክርህን ፈተግባ ሙስሊሙም ደግሞ የለበሰውን አለባበስን አስተካክለ ግባ ወታደሩን ዩኒፎርምን አውልቀ ግባ የማለት ስልጣን የለንምኛ ምክንያቱም ቤተ ክርስቲያን የሁሉም ናት ለሁሉም ክፍት ነው ሰው የሆነ በእግዚአብሔር የተፈጠረ ማንኛውም ሰው ገብቶ ይገለገላል ነፃ ይወጣል እዛ ቤት የገባ ያንን ዩኒፎርም የለበሱ ወታደሮች ብቻ ሳይሆን ሌላም ሰው ካለ ቤት ውስጥ ከሚገለጠው ክብር በታች ነው የሚሆነው ከእግዚአብሔር በላይ የሆነ ሰው የለም የሀገራችን ህግ ሰው ሁሉ ከህግ በታች ነው ብሎ እንደሚናገረው የእግዚአብሔር ቃል እኛ የምንሰብከውና የምንከተለው መጽሐፍ ቅዱስ ደግሞ ሰው ሁሉ ከእግዚአብሔር በታች ነው ብሎ ደንግጓል ጨረቃ ላይ ወጣ ሰው ሊሆን ይችላል በእግዚአብሔር ፊት ሰው ሁሉ እኩል ነው የእግዚአብሔር ክብር ሲገለጥ መቆም የሚችል የለም አይደለም ሰው የሲና ተራራ እንደ ኮርማ ዘሏል ይላል የእግዚአብሔር ቃል ሲናገር ስለዚህ ሰው መውደቁ ሰው መነሳቱ ለምን እንደ ትልቅ ነገር ይታያል የእግዚአብሔር ክብር እኮ ተራራን የሚያዘልል ነው የእግዚአብሔር ክብር ቀይ ባህርን እንደ ግድግዳ ያቆመ ክብር ነው የእግዚአብሔር ክብር በምድረ በዳ እንደሚነድ እሳት ነው የእግዚአብሔር ክብር ወደ ታች የሚፈሰውን ውሃ ወደ ላይ እንዲፈስ የሚያደርግ ጉልበታም ነው እግዚአብሔር ለምን ሰራ ብሎ እግዚአብሔርን የሚከስ ሰው ካለ እግዚአብሔርን ከሶ ከዚህ በፊትም ያሸነፈ የለም አሁንም የሚያሸንፍ የለም ወደፊትም የሚያሸንፍ የለም ይህንን መግለጫ ወደ እናንተ ሳደርስ በመላው ዓለም ከኛ ጋር የጌታን ሥራ የሚሰሩ ብዙ ሚሊዮን ተከታዮች በማህበራዊ ሚዲያ በሚለቀቀው ነገር መወዛገብ ግራ መጋባት እንዳይፈጠር እውነቱን እንዲያውቁ እውነቱን ለማስቀመጥ ነው ዩኒፎርም የለበሱ ወታደሮች እኔ ወደ ማገለግልበት ቤተ ክርስቲያን መጥቶ ስለተገለገሉ ከአጋንንት ስርዓት ነፃ ስለወጡ የእግዚአብሔርን ኃይል ስለተቀበሉ ለምን ተጸለየላቸው ለምን ከአጋንንት ስርዓት ነፃ ወጡ ብሎ ነብዩ እንዲጠየቅ እንዲከሰስ ማህበራዊ ሚዲያ ላይ የምትሉ ሰዎች ከፀሐይ በታች ከምድር በላይ አዲስ ነገር የለም ነገሩ አዲስ ስለሆነ አይደለም ማወቅ ያለባቸው ሰዎች ማወቅ ስላለባቸው ነው ይሄንን እውነት የሚናገረው የመጡትን ማገልገል ሳይሆን ያልመጡትን በአድራሻቸው ሄደን እንድንሰብክ እንድንናገር የክርስቶስን በጎነት እንድንናገር በማርቆስ ምዕራፍ 16 ቁጥር 15 ላይ የእግዚአብሔር ቃል ያዛል ክርስቶስ ኢየሱስ ከሞት ከተነሳ በኋላ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ ብሎ ተናግሮናል ይህ ቃል ደግሞ የማይቀየርና የማይሻር እውነት ነው ወደ ዓለም ሁሉ ሂዱ ብሎ ክርስቶስ ባዘዘው ቃል ውስጥ ነው መከላከያ ያለው ልዩ ኃይል ያለው ፌደራሉ ያለው ጠቅላይ ሚኒስተሩ ያለው ሚኒስተሩ ያለው ሌላውም ያለው ወደ ዓለም ሁሉ ሂዱ በሚለው ቃል ውስጥ ነው ወደ ዓለም ሁሉ ስንሄድ መከላከያውን እናገኛለን ጠቅላይ ሚኒስተሩን እናገኛለን ሚኒስተሮቹን እናገኛለን ተራውን ሰው እናገኛለን ባለስልጣኑን እናገኛለን ስለዚህ ወደ ዓለም ሁሉ ሄደን እንድንናገር የሚያዝዝ ቃል አለ አይደለም የመጡትን ማገልገል እነሱ ወዳሉበት ቦታ ሄደን የክርስቶስን አዳኝነት እንድንናገር የተጻፈ የማይሻር ከፀሐይ መውጫ እስከ መግቢያ ድረስ የሚሰራ የእግዚአብሔር ቃል አለ እሱን እንኳን አላደረኩም እኔ ወዳሉበት እጄ አልሰበኩም ወዳለሁበት ለመጡት ወደ ማገለግልበት ለመጡት ጸለኩት ሲጸልይ ደግሞ እነሱን ፈልጌ ጉባኤ ውስጥ አይደለም የጸለኩት ሲጸለይ የእግዚአብሔር ኃይል ሲመጣ የክርስቶስ ስም ሲጠራ አጋንንት ጮሆ ወደቀ እንግዲህ አጋንንት ከለበሰው ጮህ ካለበሰው ጮህ የሚል ትእዛዝ አይሰጥም አጋንንት ካለበት ሁሉ ይጮሃል በእለቱ አጋንንት ጮሆ ወጣ ለዛውም በእለቱ ከተገኙ ወታደሮች ግማሹ የፕሮቴስታንት ሃይማኖት ተከታይ ነው አብዛኛው ፓርት ደግሞ የኦርቶዶክስ እምነት ተከታዮች ናቸው በዛ ጉባኤ አይቷል እነሱ ራሳቸው በአፋቸው ተናግረዋል ከአጋንንት ስራት ነፃ መውጣት ብቻ ሳይሆን የዘላለም ህይወት ሰጪ የሆነው ኢየሱስ ጌታ እንደሆነ በልባቸው አምኖ በአፋቸው መስክሮ ከዘላለም ሞት ድኖ ነው የሄዱት ይሄ ደግሞ ትልቅ ክብር ነው አንድ ወታደር መንግስትን ከአጋንንት ጋር ሆኖ ከማገልገልና ከአጋንንት ስራት ነፃ ወጥቶ ከማገልገል የቱ ይሻላል ብለን
ብንጠይቅ ይሄንን ሰው በመንፈስ ሆኖ መገለጥ ጠይቆ ሳይሆን ሎጂካሊ ማንንም ሰው ይሄን መመለስ ይችላል። ስለዚህ በእለቱ ካጋንንት ስራት ንጻ ይወጡ ወታደሮች በእለቱ የእግዚአብሔርን ኃይል ተቀበሉ ወታደሮች እኛ ጋር መጥቶ የሰሩት ወንጀልም የለም አለ ከተባለ ግን ተቋሙ ባስቀመጠው አቅጣጫ ሊጠየቁ ይችላሉ። ነብዩ ደግሞ ይከሰሳል የሚባለው ጉዳይ ለአንዳንድ ሰው የተለየ ህግ ካለ ሊሆን ይችላል። የተለየ ህግ ከሌለ ግን ሚያስከስስ አይደለም በምንም አይነት አግባብ ሊያስጠይቅ የሚችል እውነት የለም። እውነቱ ይሄ ነው። ወታደሮቹን ፕሮግራም ቆርጠን በሚዲያ ላይ የለቀቅንበት ምንም ምክንያት የለም። የሰው ሁሉ ይለቀቃል። ቀረጻ እንዳለ የተቀረጸ ፕሮግራም በቴሌቪዥን ላይ እንደሚለቀቅ እነሱም ያውቃሉ ሌሎችም ያውቃሉ። ስለዚህ አንድ ሰው እገኛለው ዛ ፕሮግራም ላይ ሲል መፍቱ ነው። ሲገኝ ግን የኛ ተቋም ለሰዎች ፕሮግራሙን ቀርጾ ፖስት ያደርጋል ይለቃል። እንደዛው የነሱ ተለቀቀ። ሰዎች እግዚአብሔርን ክብር ሲቀበሉ ይወርቃሉ። አንዳንድ ጊዜ ከሰዎች ደግሞ መናፍስት ይወድቃል። ይሄ ሁሉ የሚሆነው የክርስቶስ ስም ሲጠራ ነው። የእግዚአብሔር ስም በሚጠራበት ቦታ ላይ ትልቅ ሆኖ መቆም የሚችል ሰው የለም። ሰሞኑ ይሄንን ጉዳይ እንደ አዲስ አድርጎ አየር ላይ እንዲውል በማድረግ ሰዎችን ለማወዛገብ ግራ ለማጋባት የሚያራግቡ ሰዎች ከነብዩ እዩ ጋር ሳይሆን ጥላቸው ከዚህ እምነት ጋር ነው ያለው። ይሄ ጉዳይ ያሳየ ያለው አብዛኞቹ ይሄንን ጉዳይ የሚያራግቡ ሰዎች የሌላ እምነት ተከታዮች ናቸው። በዚህ እምነት ላይ ተጽኖ ለማሳደር የፈልጉ ሰዎች ናቸው። ይሄ እምነት ደግሞ ከባድ ተጽኖ አልፎ የመጣ እምነት ነው። እንዲሁ ዝም ብሎ ፌስቡክ እና ዩቲዩብ ስላወራ ጸጥ ረጭ የሚል እምነት አይደለም። ገና እሳቱ እየጨመረ ክብሩ እየጨመረ ይሄዳል። የገሃነም ደጅ እንኳን እንደማያስቆመኝ አምናለሁ። ሚዲያ ላይ የምታወሩ ሰዎች ነብዩ ይቆማል ብላችሁ አስባችሁ ከሆነ ተሳስታችኋል። ነብዩን አይደለም ዩቲዩብ አይደለም ፌስቡክ የገሃነም ደጅ እንኳን አያስቆመው። ነብዩ ሹመቱ ጥሪው ጸጋው የተሰጠው ከሰማይ አሁንም እናገለግላለን ወደፊትም እናገለግላለን ክርስቶስ እስከሚመጣ ድረስ እናገለግላለን። ነብዩ ብቻ አይደለም አገልጋይ ገና ሌሎች ይነሳሉ ያገለግላሉ ይቀጥላሉ። የሚያስፈራ ነገር ደግሞ የለም። ከፀሐይ በታች ከምድር በላይ አዲስ ነገር የለም። ሁሉ የተለመደ ነው። ክርስቶስ ወደ ምድር ከመጣበት ጊዜ ጀምሮ ክርስቶስን የሚያገለግሉ ሰዎች ይከሰሳሉ ይጠየቃሉ ያሸንፋሉ ይከሰሳሉ ይጠየቃሉ ያሸንፋሉ አለቀ። ደግሞ በመናገለግልበት ዘመን ልዩነት ፈጥሮ ማለፍ አስፈላጊ ነው። አመሳስለን አናልፍም። ትክክለኛ እኛ የምናገለግለው ክርስቶስ ከሆነ የማባበል ንግግር የለም። ጳውሎስ እንደዚህ ያለ ኃይልንና መንፈስን በመግለጥ እንጂ በሚያባብል ቃል ወደ እናንተ አልመጣሁም አለ። ለምንድን ነው የምናባብለው? እኛ የምናገለግለው ክርስቶስ መንፈስም ኃይልም ነው። ስለዚህ ኃይልና መንፈስን በመግለጥ አገለግላል። በሚያባብል ቋንቋ የሚያገለግሉ ማገልገል ይችላል። እኔ ግን አላባብልም በሚያባብል ቋንቋም አልናገርም። ኃይልን መግለጥ ፈልጋለሁ መንፈስን መግለጥ ፈልጋለሁ። ገና ቃል ተገለጠም እኛ ጋር መጡ 5 ወይም 8 መከላካ ዩኒፎርም የለበሱ ሰዎች ወደቁ ብሎ ሰው ይሄንን የሚያክል ማህበራዊ ሚዲያ የሚያጨናንቅ ከሆነ ገና ሰማይና ምድርን የሚያንቀጠቅጥ የእግዚአብሔር ኃይል ይመጣል። ያኔ ሰው ሁሉ ከእግዚአብሔር ኃይል በታች ነው የሚሆነው። አሁን የሚቃወሙ ሰዎች ምላስ ሁሉ የኢየሱስን ጌትነት የሚናገርበት ጊዜ ቅርብ ነው። ከእግዚአብሔር ጋር መጋፈጥ መልካም አይደለም። ይሄንን መናገር የቻልኩበት ምክንያት በአገር ውስጥም ከአገር ውጭም ያሉ የእግዚአብሔር ሰዎች የክራይስት አርም ኢንተርናሽናል ቤተ ክርስቲያን አብሮ ሰራተኞች አባል የሆኑት የእግዚአብሔርን እውነት እንዲያውቁ ደግሞ እንዳይፈሩ እንዳይደነግጡ ለመናገር ፈልጌ ነው። እግዚአብሔር አሸናፊ ነው። መጽሐፍ ቅዱስ ዘጸአት ላይ እንደዚህ ይላል እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ይላል። ይህንን ስም መቀየር የሚችል ሰው የለም። እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው። በመላው ዓለም የምትገኙ በአገር ውስጥም ከአገር ውጭም ሆናችሁ ይህንን ፕሮግራም የምትከታተሉ መልእክቴን የምትሰሙ ምንም አይነት የሚያስደነግጥ ነገር የለም። ምንም አይነት አዲስ ነገር የለም። እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው። ገና ከዚህ በላይ ኃይል ይገለጣል። እኛ ስለ ሌሎች መናገር ብንፈልግ ብዙ ነገር አለ ግን መናገር አንፈልግም። የሰዎችን ሃይማኖት
ብዙ መናገር መተቸት አስፈላጊ ነው ብዬ ስለማላምን ብዙ መናገር አልፈልግም ግን ማአት ቆሻሻ ያለበት ቦታ ላይ ሆኖ አንዳንዶች ሲናገሩ ይገርመኛል የሚያስጠይቅ ነገር አለ ብላቹ ለምን አይጠየቅም ለምን አይጠየቅም ለምን አይጠየቅም የምትሉ ሰዎች የሚያስጠይቅ ነገር የለም እውነቱ ይሄ ነው ለምን አይጠየቅም የምትል ሰውዬ አንተ ብትመጣም አገለግላል የመጣ ሁሉ ይገለግላል ወደፊትም ቤተክርስቲያናችን በሩን ከፍታ ሚመጣን ሁሉ ለማገልገል ሬዲ ናት አንዳንድ ሰዎች ሚዲያ ላይ ወጣችሁ እንደ መንግስት ተቃዋሚ አድርጋችሁ የምትናገሩ ሰዎች እኔ የመንግስት ተቃዋሚ አይደለሁም እኔ የእግዚአብሔር መንግስት አገልጋይ ነኝ አጭር ቃል የተወሰነ ዘመን አንገት ለማስደፋት ሞክራችኋል አሁን ግን አንገት ለማስደፋት የምትሞክሩት ሙከራ ይከሽፋል እንጂ አይሳካላችሁ ማንም አንገት የሚደፋ የለም ኢየሱስ ክርስቶስ እንደሚያድን ኢየሱስ ክርስቶስ አምላክ እንደሆነ የተኛው ማደባባይ ላይ ለመናገር አንፈራ ጳውሎስ በወንጌል አላፍርም ብሏል ይህንን ቃል ጳውሎስ ሲናገር ክርስቲያኖች ሚሸማቀቁበት ዘመን ላይ ክርስቲያኖች አንገት በደፉበት ክርስቲያን ብሎ ሰው ለመናገር በማይደፍርበት ዘመን ጳውሎስ እኔ ክርስቲያን ነኝ እኔ የክርስቶስ አገልጋይ ነኝ በወንጌል አላፍርም ብሎ በአደባባይ ተናግሯል በወንጌል አናፍርም ወደፊትም ወንጌልን እንሰብካለን እኔ ወደማገለግልበት የሚመጣ ማንኛውም ሰው እኔ ከማገለግለው ከእግዚአብሔር ክብር በታች ነው እንጂ በላይ መሆን አይችልም ማረጉን ስልጣኑን እድሜውን ሀብቱን ሁሉ እዛው በር ላይ ሰቅሎ አስቀምጦ ነው መግባት ያለበት እንጂ ማረጉን ይዞ ገብቶ ማረገ ተነካ ስሙን ይዞ ገብቶ ስሙ ተነካ ሀብቱን ይዞ ገብቶ ሀብቱ ተነካ መልኩን ይዞ ገብቶ መልኩ ተነካ ብሎ ማጉረመረም አይችልም እዛ ቤት ሲገባ ሰው ሁሉ አንድ ነው የሚሆነው በቃ ሁሉ ነገር ይጠፋል ስልጣን ይጠፋል ክብር ይጠፋል ዝና ይጠፋል ሀብት ይጠፋል ሁሉም ሰው በእግዚአብሔር ፊት አንድ ይሆናል ነፃ የሚወጣ ነፃ ይወጣል የሚፈወስ ይፈወሳል የሚቀባ ይቀባል የሚጽናና ይጽናናል ዩኒፎርም ከለበሰው ሰው አጋንንት እንዴት ጮህ ብሎ መክሰስና መጠየቅ ማህበራዊ ሚዲያ ላይ ማራገብ በጣም ግራ የሚያጋባ ነገር ነው እንደውም ደስ ሊያሰኝ ይገባል የእግዚአብሔር ኃይል ዩኒፎርም የለበሱትን ይፈራል ማለት ነው የእግዚአብሔር ኃይል በሁሉ ላይ ይሰራል የእግዚአብሔር ኃይል ሰው በሆነው ሁሉ ላይ ይሰራል መከላከያ የእግዚአብሔር ነው እግዚአብሔር በፈጠረው በራሱ እቃ ላይ ስልጣን አለ የራሱ እቃ መከላከያ የመንግስት አገልጋይ ቢሆንም የኢትዮጵያ ጠባቂ ቢሆንም ቆ የእግዚአብሔር የእጁ ስራ ነው እግዚአብሔር ነው መከላከያን የፈጠረው እንጂ መከላከያ ከሌላ ዓለም አልመጣም ስለዚህ የፈጠረው እግዚአብሔር መከላከያን ከአጋንንት ስራት ነፃ አወጣለው ካለ አታወጣም ብሎ ከእግዚአብሔር ጋር መጣላት የሚችል ማንም የለም ወደፊትም ቢሆን ማንም ቢመጣ ነፃ እንደሚወጣ ላረጋግጥላችሁ ወዳለሁ በያላችሁበት ዓለም ሁሉ ሰላማችሁ ይብዛ ነብዩ ዩጩፋ ነኝ ከክራይስት አርሚ ኢንተርናሽናል ቤተክርስቲያን ወዳችኋለሁ